ሻሎም፣ ይህ በሰበን ስፒሪት ቴሌቪዥን እየተዘጋጀ የሚቀርብ እንግዳችን የሚለው ፕሮግራም ሰበን ስፒሪት ስፔሻል የሆኑ እንግዶች ሲያጋጥሙን እንግዳችን ብለን የተለየ ፕሮግራም እናዘጋጃለን። እንግዳችንን ደግሞ በልባቸው ያለውን ሀሳብና በጊዜው ላይ እግዚአብሔር የሚያደርገውን ነገር ይነግሩናል ማለት ነው። ስለዚህ ዛሬ ከኔ ጋራ በዚህ ወደ ምድራችን ባለፈው ሳምንት የገባው በ2011 ማበሻ ዘመን አቆጣጠር የመጽሐፍ ቅዱስ ትምህርት ቤታቸውን ያስጀመሩትን የጄሪ ሳቬል ባይብል ስኩል ኮኦርዲኔተር እና እንደዚሁም ፕሪንሲፓሉን እንግዳ አድርጌ ጋብዣለሁ። ይሄ የጄሪ ሳቬል ባይብል ኮሌጅ ባይብል ትምህርት ቤት በዓለም አቀፍ ደረጃ ከዛሬ ወደ 39 ዓመት ሆኖታል ሲሰራ፣ ኢትዮጵያ ውስጥ ደግሞ በዚህ ዓመት ገብተዋል። ወደ 50 የሚጠጉ ሜን ሊደሮች እኔንም ጨምሮ የዛ ትምህርት ቤት ተማሪ ደግሞ ተመዝግበናል እና ትምህርቱ የሚሰጠው በዚህ አይፓድ ላይ ነው። ስለ ጄሪ ሳቬል ሚኒስትሪ እና የተወሰደ ትምህርት ቤቱን ሀሳብ ደግሞ ከኔ ጋር እንወያያለን ማለት ነው። በስተግራይ የፕሪንሲፓሉ ፓስተር ቢኒያም አለ። ፓስተር ቢኒያም ከኔ ጋር አለ። በዚህ ስለ ትምህርት ቤቱ ኢንተርናሽናል ያለው ኮሚኒኬሽን ይነግረናል። እንዲሁም ደግሞ ፓስተር ገዛኝ አለ። ፓስተር ገዛኝ ደግሞ በኢትዮጵያ የጄሪ ሳቬል ባይብል ትምህርት ቤት ኮኦርዲኔተር ነው። እንኳን ደህና መጣችሁ። ከቢኒያም ልጀምር። ጄሪ ሳቬል ሚኒስትሪ ምን አይነት ነው? ምንድን ነው? አመሰግናለሁ ጋችሁ ስለጋበዛችሁ። ጄሪ ሳቬል ሚኒስትሪ እንግዲህ በዓለም አቀፍ ባይብል ስኩል አላቸው፣ የተለያዩ ቸርችም አላቸው እና አሁን 50ኛ ዓመታቸውን የዛሬ ዓመት ያከብራል። 49 ዓመት ሆናቸዋል በአገልግሎት። 50ኛ ዓመታቸውን አሁን የሚቀጥለው ዓመት በታላቅ ሁኔታ የማክበር ዝግጅት እየተደረገ ነው። አሁን ኖቬምበር የሚኖር ሚቲንግ አለ። እሱ 49 ዓመት ዓመታቸው ነው የሚሆነው። ነገር ግን ትልቁ እና በዚህ አገልግሎት ትልቅ ስኬት ታይቶ ትልቅ ዝግጅት እየተደረገበት ያለው 50ኛ ዓመታቸው ክብረ በዓል እና የአገልግሎት ዘመናቸው ያ የሚቀጥለው ዓመት ይሆናል ማለት ነው። የጄሪ ሳቬል ሚኒስትሪ ምን አይነት የአስተምሮ አስተሳሰብ እንደት በአገልግሎታቸው ያለ ብዙ ምስክርነቶች እንደው ለኦዲየንሱ ማለት ነው እያስተማሩ? አዎ፣ ጄሪ ሳቬል እንግዲህ ማለት ከመጀመሪያ ጌታን ሲቀበሉ ወይም ደግሞ ወደ አገልግሎት ሲመጡ ከኬኔት ኮፕላንድ ጋራ ነው በዛ አገልግሎት ውስጥ ማገልግሎት የጀመሩት እና ከኬኔት ኮፕላንድ ጋር ለብዙ ጊዜ ሰርተዋል። ነገር ግን የራሳቸውን ራዕይ ከተቀበሉ በኋላ ኮቨናንት አይነት ግንኙነት አላቸው እንጂ አሁን ጄሪ ሳቬል የራሳቸው ሚኒስትሪ ካቋቋሙ 50ኛ ዓመት እንግዲህ የዛሬ ዓመት ሊሆን። ጄሪ ሳቬል እርሊ ታይም ላይ ጌታ እንዳለኝ ሬማ ባይብል ኮሌጅ ተምረዋል። ሮናልድ ሮበርት ጋር እንደ መንፈሳዊ ሻዶ ሆነው እነኚህ ትላልቅ የእግዚአብሔር ሰዎች መንፈሳዊ ጋይዳንስ ይሰጧቸው ነበር። ኤግዛክትሊ ትምህርታቸው ላይ እየሰማሁት ስላለ ስፔሻሊ። ግን በጣም ከኬኒ ኮፕላንድ ጋር ደግሞ ሞር ክሎዝ ናቸው። አባትነት የሚቀበሉት ኬኒ ኮፕላንድ ነው እና በማንኛውም አገልግሎታቸው ላይ በጥምር አብረው የሚሰሩበት ብዙ ምዕራፍ ናይት አብረው ይሰራሉ። ግን ወደ ጄሪ ሳቬል ሚኒስትሪ ስንመጣ ግን አሁን 50ኛ ዓመታቸው ነው ወጥተው ማገልገል ከጀመሩ በራሳቸው የሚሰሩ በራሳቸው ማለት ነው። ስለዚህ ሲጀምር የጀመረበት ባስታስታውስ እንደሆነ ልክ ባይብል ስኩል ኢናጉሬት በሚደረግበት ጊዜ ጆ እየተናገረ ነበር እና የኬኔት ኮፕላንድ ባለቤት እንደውም ትናንትታላቸው ሰው መልእክት አምጥታላቸው በዛ ሁኔታ እንደ ባይብል ስኩል ተጀመረ እና በዛው የቀጠለው እና ግን አሁን በዓለም ላይ ትልቅ ተጽዕኖ እያደረጉ ስፔሻሊ አፍሪካን በተመለከተ ሳውዝ አፍሪካ ነው ዋናው የዳይሬክተሩ ቢሮ
ስኩል ባዮቴክ ባዮሎጂ ስኩል ኢንስቲትዩት የሚሆነውና በተለያየ አፍሪካ ውስጥ ሀገር ዛምቢያ፣ ማላዊ፣ ታንዛኒያ ብዙ አካባቢ አፍሪካ ውስጥ እየሰሩ ናይጄሪያም ላይ ትልቅ ኢምፓክት ነበራቸው። በጣም ትልቅ ኢምፓክት አላቸው። ኤግዛክትሊ። ግን ወደ ኢትዮጵያ ግን ስንመጣ ከ30 ዓመት በፊት እግዚአብሔር በልባቸው አስቀምጦ ኢትዮጵያ አፍሪካ ውስጥ 11 ሀገሮች ሰጥተዋቸው ከዛ 11 ሀገሮች ውስጥ ስፔሲፊካሊ በኢትዮጵያ ላይ ትልቅ ስራ እንደሚሰሩ ተነግሯቸው ግን 30 ዓመት ሞልቶታልና እስከዛሬ ድረስ በልባቸው ተቀምጦ ግን ወደ ኢትዮጵያ የመምጣቱ መንገዱ አላገኙትም ነበረ። ከራሱ ከዶክተር መንገዱን አላገኙም ሳይሆን መንገዱን ሲመሰክሩልኝ ስለነበር ኦኬ አርሊ ገና መልእክቱ እንደመጣላቸው የሆኑ ሰዎች ኮሚኒኬት አድርገው ወደዚህ ለመግባት ሞክረው ግን እግዚአብሔር ስሎት ላይ ታይ ብሎክ ከዛ ደግሞ ከሰባት ዓመት በፊት ደግሞ ሌላ ሰው ሌላ እሱ ስፔሻሊ ሰባት ዓመት በፊት ነው ለመግባት ተነስተው በሩን አግኝተው ግን እግዚአብሔር ጊዜው እንዳልሆነ የነገራቸው በካናዳ ሳስካቱን ከተማ ላይ ራሱ ዶክተር ጄሪን አግኝቻቸው በነገሩኝ መሰረት በ1980 በሩ አግኝተን ነበር። 1981 ሰው ናይሮቢ ውስጥ እንዳገኙ ነግረው ነበርና ያ ሰው እንደውም በእኔ ግምት ረጅም ጊዜ ስለሆነ ከ30 ዓመት በፊት ምናልባት ዶክተር ቤተ ሊሆን ይችላል ብለን ናይሮቢ አንዳንድ እንቅስቃሴ እንዳላቸው ሰዎች ነበር ስላቸው እሳቸው አይደሉም ብለውኛል። ከዛ በኋላ ጠፍቶ አንተ እንዳልከው አሁን 7 ዓመት በፊት ግን ለመግባት በሩን አግኝተው ነበርና እግዚአብሔር ግን እስካሁን ድረስ እንዳይገቡ ያደረጋቸው ራይት ታይም እንደሆነ እንዳልሆነ ተረድተው ነበርና አሁን ግን ወደዚህ ለመምጣት ልባቸው ሞልቶ እግዚአብሔር የዚህ ራይት ታይም እንደሆነ ኮንፈርም አድርጎላቸው አሁን በሙሉ ልብ ወደዚህ ወደ ኢትዮጵያ ለመምጣት ዝግጅት አድርገው አሁን እየመጡ ነው። አሁን ለዚህ የመጀመሪያው ባብል ስኩል በታብሌት የሚካሄደው ተጀምሯል። ለ50 ሰዎች ከዚህ መቼም ብዙ መጽሐፍ ታነባለ፣ ብዙ ትምህርቱ አለም ያው የኛ ሁሉ ሰብስበ እየተማርክልን አንተ ትማርልናለ እኛ እንቀበላለን ዶክትሬቱ። ኤልሳቤልን ካነበብካቸው መጽሐፎች ካየኸው ዓለም አቀፍ እንቅስቃሴዎች እንዴት ነው የምትረዳቸው? ያው ብዙ ነገር ራስ ታውቃለህ ያስባለ ፌዝ ላይ ያለኝ አስተሳሰብ ፌዝ በጣም ብዙ ስህተቶች አሉት ብዬ ማምሰው ነበር። ያው ስህተቶቹን ጠቅመን አውጥተናቸው አንዳንድ ልጆች ጋር ዲስከስ እያደረግን እንዲስተካከል የሚፈልገው መንገድ አለ። ምክንያቱም ሜካኒካል የሚያደርግ ነገር ስላለው ፌዝ ሰዎች ሜካኒካል ሊሆን ያደርጋል፣ እግዚአብሔርንም ደግሞ ዲሚኒሽ ያደርጋል ብለን ስለምናምን ነው። ግን ኤልሳቤል ጋር ስንመጣ ምናልባት የመጀመሪያውን ትንቢት እሳቸው ከክሊኒኮ ፕላን እናት ሲቀበሉ የተሰጣቸው ትንቢት አንተ ብሪጅ ትሆናለህ ተብሎ መሸጋገሪያ አንተ ማለት ሁሉም ነገር ማያያዝ የሚችል ሚኒስትሪ የምትሰራ ሰው ነው የሚል አስተሳሰብ ነው። እና በእርግጥም እሳቸው ደግሞ ኢቨን አባት አድርገው ከተቀበሏቸው ከክሊኒኮ ፕላን በተለየ የተለየ አስተሳሰብ እና አመለካከት ያላቸው ሰው ናቸው። አስተምሯቸው ራሱ ዲፍረንት የሚያደርገው ነገር አንደኛ እምነት ተኮር ብቻ አይደለም፣ የመጀመሪያና መሰረታዊ ነገር። ሁለተኛ እምነትን ዊዝ አንደርስታንዲንግ ሰው አክሴፕት እንዲያደርገው እምነትን በአእምሮም ጭምር ፕራክቲስ እንዲያደርገው የሚያደርጉ ሰው ናቸው። ሰው በጣም ባላንስድ ከሚባሉ አስተማሪዎች አንዱ እሳቸው ናቸው ምድር ላይ። አሁን ብዙዎቹ ኤክስትሪሚስቶች ናቸው፣ ፌዝን ይዘው በጣም ኤክስትሪም ነው። ሁለተኛ ከፕሮስፔሪቲ ጎስፕል ጋር ያላቸውን ኮንሴፕት ስትመለከት ቢብሊካል ፕሮስፔሪቲ የሚባለው ነገር ምን ማለት እንደሆነ በተለያየ ፈርጁ የሚገልጹ ሰው ናቸው እንጂ ከገንዘብ ጋር ብቻ አታቸው የሚገልጹ አይደለም። በዚህ ምክንያት እንደው ሳረሳችን ሀሳብ ማለት ነው እቺ ብሪጅ የምትባለው ነገር አንተንም ጌታ ከእሳቸው ጋር ምንም አይነት ግንኙነት ሳይኖር በሁለቱ ትውልድ መሀል ብሪጅ የመሆን በተለይ ክፍተት ያለው የመረዳት ክፍተት ያለው ባይብልም ኮሌጅ ገባ
ገብተህ ተምረሃል በቲዮሎጂ እና ደግሞ ከኛም ጋር በዛው ተሴም ላይ ላይ ነው ያለህ እና ይሄ ብሪጅ የሚለው ነገር ተያይዞልህ ነው ከእሳቸው ጋር ቀሎን ለመንቀሳቀስ ሞከርከው? ይሄ አጋጣሚ ሆነ የተገጣጠመ ነገር ነው እንጂ የመንፈስ የተገጣጠመ ነገር ነው። እንዴት እንበለው፣ አንዳንድ ጊዜ በመንፈስ ዓለም አንዳንድ ነገሮች ይገጣጠማል። እንደዛ አይነት ነገር ነው። ግን ኖርማሊ አስተሳሰባችን ምን አይነት ሆነ? ኦልሬዲ ክርስቲያን ማህበረሰቡ እንዴት መከራሳል? አንዱን ነገር ስህተት ነው ብለህ አንደኛውን ደግሞ እውነት ነው ብለህ ስትቀበል በምንድን ነው ስህተት ነው ብትለው? ስለዚህ ከነዛ መካከል ደግሞ የተሻለ ነገር ያላቸው ሰዎች አሉ። ሁልጊዜ አንድ ነገር ላይ ቶሎ መፍረድ ትክክል አይደለም። ነገሮችን ማየትና ነገሮችን ሰከን ብሎ አስተውሎ ይሄ ነገር ትክክል ነው፣ መጽሐፍ ቅዱሳዊ የሆኑ ነገሮችን መጽሐፍ ቅዱሳዊ አድርገህ ልትቀበል ግዴታ። ስለዚህ እኚህ ሰው ዲፍረንት የሚያደርጋቸው ነገር አለ። አንደኛ በጣም ብዙ የፌስ ፕሪቸርስ ኢሞሽናል ናቸው። በጣም ብዙዎቹ በጣም በኢሞሽን ይጠቃሉ። እንዳልኩ ደግሞ ኤክስትሪሚስት ናቸው። ትልልቆቹን ጀምሮ ባላንስድ አይደሉም። ፌዝን ስፍራው የት እንደሆነ ሁሉም ነገር ፌዝ ያደርጉታል። ስፍራው የት ጋር እንደሆነ ብዙዎቹ የሚለይ ነገር አያስቀምጡም። ጄሪ ሲቪል ጋር ግን ስትመጣ ዲፍረንት የሚያደርጋቸው ነገር ነው ምንድን ነው? ቦታው የት ጋር እንደሆነ እምነትን ያስቀምጡልን። ትምህርቱም ደግሞ የእምነት እንቅስቃሴን ፕሮሞት የሚያደርግ አይነት አስተምሯል። ትምህርቱ ሁሉን አቀፍ ነገር የያዘ ትምህርቱ ፕሮባብሊ ኮርሶቹን አይታቸዋል። የመጀመሪያው እና ሁለተኛው ኮርሳቸው እንዴት ሰው በክርስትና ህይወቱ እግዚአብሔር መፈለግ ይችላል፣ እንዴት ዴቨሎፕ ማድረግ ይችላል፣ ይህን ነገር ፐርሱዊንግ ጋድ ማለት ነው። ይሄ በጣም በቢብሊካል ስኮላርስ በዚህ ለምሳሌ ጆን ፓይፐር ብትወስዳቸው በጣም የሰሩበት እና ከዛ ጋር የሚያዝ ነው። በአብዛኛው መጽሐፎቻቸውን ሳይ ይህኛውን የእሳቸውንም ስመለከት በጣም ብዙ የሚያዙ ነገሮች አላቸው። ስለዚህ ከዛ የተነሳ አይቼ ነው በጣም በጣም ብዙ ታግያለሁ ማለት ይህን ስራ ለመስራት ለምሳሌ ኮል ከተደረጉ ጊዜ ጀምሮ ይህን ነገር እንዴት ላደርግ ይገባል። ምክንያቱም እኔ የማምንባቸው እምነቶች አሉ። ደግሞ ላይን ፌዝ ላይን የሚባለው ሌላ ላይ እና እነዚህ ሁለቱ እንዴት አይነት በምን አይነት ሁኔታ መታረቅ ይችላሉ እና በኋላ ብዙ ነገሮቻቸውን የእሳቸውን ቀደም ብሎም ስለማውቀው እኚህ ሰው የተለዩ ሰው ናቸው። የራሳቸው የሆነ ማንነትና የራሳቸው የሆነ ፐርስፔክቲቭ አላቸው። ስለዚህ ያንን ፐርስፔክቲቭ እኛ አገር ቢመጣም በጣም የተሻለ ለምድራችን የሚያስፈልግ አይነት የተሻለ ለምድራችን አይምሮ አስተሳሰብ አይነት ኤግዛክት። ስለዚህ ሰው ሜካኒካል የሚያደርግ አይደለም አስተምሯቸው። እንደገና እግዚአብሔርና እግዚአብሔር ሉዓላዊነት የሚያጠፋ አይደለም አስተምሯቸው። ያ ስለሆነ የበለጠ እዛ ላይ ዴቨሎፕ እንድታደርግ የሚያደርግ እና እግዚአብሔርን ፈልገህ ከእግዚአብሔር ጋር ተጣብቀህ የምትኖርበትን ነገር ለመስራት ነው እሳቸው ብዙ 50 ዓመታት ነው የፈጁ። ብዙዎቹም ቡኮቻቸውና መጽሐፎቻቸውን ብትመለከት ከዛ ጋር አታች አይደለም። ያ ስለሆነ በዛ መልክ የእሳቸው እዚህ ሀገር መግባት በራሱ ራሱ እንደቻለ ሌላ ነገር አለ የሚል አስተሳሰብ ስለያስቆመዙ ውስጥ የገባት በጣም ደስ ይላል። ምንድን ነው መሰረታዊ የትምህርት ቤቱ አቋምና አካሄዶች እንዴት ነው? አሁን ኖርማሊ ወደ በነሱ ለረጅም ጊዜ በአሜሪካ ውስጥ እና እንዲሁም ደግሞ በአውሮፓ በአፍሪካ ውስጥ ሲሰሩ ያሉበት ሜካኒዝም አለ እና ወደ አፍሪካ ደግሞ ሲመጡ ራሱን የቻለ ከኮንቲነንቱም አንጻር የሄዱበት አካሄድ አለ። ግን አሁን ወደ እኛ ስንመጣ ወደ ኢትዮጵያ ስንመጣ አሁን በተለይ መጥተው ያዩት ነገር ትንሽ ከአፍሪካ ውስጥ ጥሩ አይነት የመንፈሳዊ ረሃብ የሪቫይቫል ምልክቶችን ኢትዮጵያ ውስጥ እያዩ እና በጣም ደስተኞች ሆነዋል እና አምናለሁ በጣም በተለየ ሁኔታ እዚህ ሀገር እንደሚሰሩ ገብቷቸዋል። ብዙ አፍሪካ ሀገር ሲመጡ በተለይ ገጠሩ አካባቢ ስለሆነ ይሄዱ የነበረው ከተማ ውስጥም አንዳንድ ቢሄዱ ስትራክቸሩን ለመቅረጽ የሚወስዱባቸው ጊዜ ነበር። ኢትዮጵያ መጥተው ግን ሲያዩ አንድ የተረዱት ነገር ኦልሬዲ ኦርጋናይዝድ የሆነ ተቋም እንዳለ እና ህዝቡ የእግዚአብሔርን መንፈሳዊ ነገር ረሃብ እንዳለበት እንዲሁም ደግሞ መስራት የሚችልም አቅም ደግሞ ተያይዘው ህዝቡ ላይ እንዳለ አይተዋል።
እና ይሄ ነገር ትልቅ በር እንደሆነ የተረዱ ይመስለኛልና ትልቅ ትኩረት ሰጥተው ለመስራት ኢትዮጵያ ውስጥ ፈቃደኛ መሆናቸው ፈቃደኝነታቸውን አሳይተው እና ሲመጡ ሌሎች አፍሪካ ሀገር ካዩት ለየት ያለ ነገር ስላዩ አካሄዱ እስካሁን ከነበረው ኢትዮጵያ ውስጥ የተለየ አካሄድ እንደሚሄዱ ይመጣል። እስኪ ትምህርት ቤቱ የመጀመሪያው ኮርስ ያው እኛ የተመዘገብንበት ብዙ ሐዋርያት አለ ብዙ ነቢያትም የተመዘገቡበት ትምህርት ነው። የመጀመሪያው 50 ሰዎች ትምህርቱ የሚሰጠው በአይፓድ። እስኪ ስለዚህ ስለ አይፓድ አስተምሮና አካሄድ እንዴት ይሆን? በአይፓድ ላይ ያለው ትምህርት አሁን እዚህ ላይ ያለው ምናልባት አሁን በተለይ ኢትዮጵያ ውስጥ እናንተ ሐዋርያት እና ነቢያት ምናምን ከመሆናችሁ የተነሳ እግዚአብሔር ሕይወታችሁ ብዙ የገለጠውን ነገር ስላለ አሁን ትምህርቱን ስታዩት ምናልባት በእናንተ ስታንዳርድ የመጀመሪያ የሚባል ሊሆን ይችላል። ነገር ግን ይህ አይፓድ ጅማሬ ላይ እዚህ ላይ ያለው ትምህርት ራሱ አይታችሁ እንደሆነ ተያይዞ የመጣ ሌላ አድቫንስ ኮርሶች የሚጨመሩበት ራሱ የዩኤስቢ ድራይቭ አለ። ይህን ያደረጉበት ምክንያት ምንድን ነው? የጄሪ ሳቤል ዲሳይፕልሺፕ ትሬኒንግ ባይብል ስኩል እና ሎም ሄሪቴጅ ደግሞ ባይብል ስኩል ኢንስቲትዩት በጣም በሚሰሩ ናቸው እና ስለዚህ ይህንን ኮርስ የሚጨርሱ ሰዎች ወደሚቀጥለው ወደ አድቫንስ ኮርስ እየሄዱ መጀመሪያ አሜሪካ ውስጥ የተዘጋጀ የሁለት ዓመት ኮርስ አለ። የሁለት ዓመቱን ኮርስ ከተጨረሰ በኋላ ደግሞ ከዛ በኋላ የሚቀጥለው ኮርስ ደግሞ ባለው በሄሪቴጅ ባይብል ስኩል ኢንስቲትዩት የተያያዘ ተቀናጅተው ስለሆነ ሁለቱ የሚሰሩት እስከ ባችለር ከዛ ደግሞ ማስተር እና ደግሞ እስከ ፒኤችዲ ድረስ የሚሄዱ ትምህርቶች አሉት። ይሄ ግን የሚጀምረው ከዚህ ነው። ምክንያቱም ሁሉም እዚህ ሀገር በተለይ የተመዘገቡት ታላላቅ መሪዎች ስለሆኑ የራሳቸው ልምድ ቢኖራቸውም ግን የጄሪ ሳቤል ሚኒስትሪ ውስጥ ደግሞ ተገብተው ከመጀመሪያ እስከ መጨረሻ መሄድ ከፈለጉ ይሄ የነሱ በእነሱ የተቀረጸ እና በእነሱ አሰራር ከመጀመሪያ እስከ መጨረሻ የሚባለው የትምህርት ይዘት የሚሰጥበት የኮርስ ትምህርት አይነት ነው እና አሜሪካ ቁጭ ብለው የሚማሩትም እዚህም ደግሞ በአይፓድ የሚማሩትም ያው እኩል አይነት ኤሌክትሮኒክስ። ታሪኩን ሲያወራቸው የኤልሳቤል የትምህርት ቤቱ ዋና ላፊ ማለት ነው፣ ባለፈው እኛን ሊያስጀምረ መቶ የነበረው ምንድን ነው ይል የነበረው 127 ኦ ምንድን ነው ቬጀስ ካሴት ለአንድ ተማሪ ተሸክመን ነበር። 173 ተሸክመንለን ነበር። ምን ሄደዋል አራት ካርቶን ይዘን እግዚአብሔር ቴክኖሎጂውን ሲያመጣልን ዓለም አቀፍ ትምህርት ቤቱ ወደዚህ ሌበል ይህንን ቀጥታ ኦርደር አድርገው ከዛ እዛው ላይ ተጭኖ ትምህርቶቹ ይመጣሉ። እስኪ ስለ እዚህ አሁን አንተ እጅ ላይ ያለ እየሰማሁ ነው፣ ትምህርት ቤቱንም እዚህ ኮርኔት እያደረግን ነው እና እንዴት ነው የዚህ አጠቃቀም ነው አሰራሩ እንዴት ነው ታየው? እንግዲህ ያው አስር ኮርሶች ነው ያሉ። አስር ኮርሶች ነው ያሉ። እሺ አስር ኮርሶች ናቸው። አስሩም ፎከስ የሚያደርጉት ያው ሰው እንዴት እግዚአብሔር መከተል ይችላል። በቃ ያን ትልቁ ሚስተር ፕራክቲካል ላይፍ ላይ ያተኮረ ትምህርት ነው። ደግሞ ይሄ ምናልባት ፓስተር ቢኒያም እንደተናገረው መቼም አፖስትሎች እና ፕሮፌቶቹ ተመልሶ ወደ ኋላ ይህን መማራቸው ምናምን ሲባል አሁን ለብዙ ሰዎች እንትን ይላል። እንደሱ ሳይሆን አንዳንድ ሰው ዘሎ ያለፈው እና ኦልሬዲ ጥሩ ነው ይሄ ቁጭ ብሎ ራሱን የሚያይበት ራሱን የሚያስብበት ትክክለኛው የነገሩ መሰረታው እየሰራ ያለው ስራ ትክክል ነው ራሱን ሪቼክ የሚያደርግበት። ኢትዮጵያ ውስጥ እኔ ግን ማየው አንድ ነገር አሁን ይሄን ስትናገር ይመጣልኝ፣ ብዙ መገለጦች ከመሰረታዊ ሀሳብ ለምሳሌ ከትምህርት ቤት አይነሱ። የኬኔት ሀገር አንድ መጽሐፍ እጁ ላይ ገብቶ በቃ ሀገር ይበጣል ተበራ ነው ያለሰው ነበር። አዎ 6-7 መጽሐፍ አግኝቶ የእነኛ መጽሐፎች እኮ ከነሱ በፊት ትልቅ መሰረት አላቸው፣ ግን እላይ ተደርሶ የተጻፈ የሆነ ነገር ተባራሪ አንድ ነገር ይዘው ነው ይሄ። እንደዚህ አይነት ትምህርት ቤት ጥቅሙ ይሄ ይመስለኛል። ነገርን ከመሰረቱ እንዴት ይያረጋል? እንደገና ኮሚትመንቱንም ራሱ ቼክ እንዲያደርግ ያደርጋል። ምክንያቱም አንዳንድ ሰዎች ምናልባት ከእግዚአብሔር ለሌላ ነገር ኮሚት ለአገልግሎት ኮሚቴ ነው ራሳቸውን ለገንዘብ ኮሚቴ ነው
ለሌሎች ለክብር ምናምን ኮሚቴ ወደ ኋላ የሚመልሳቸው እግዚአብሔርን መፈለግ ምን ማለት እንደሆነ እያወቁ ነው የሚረዳቸው እና ከእግዚአብሔር ጋር ደግሞ ጥሩ ግንኙነት ያለው ሰው እንዲሆኑ አገልጋይ እንዲሆኑ የሚያደርጋቸው። ስለዚህ ፕራክቲካል ላይፍ ላይ የሚያተኩር ትምህርት ነው። የሚገርመው ይህንን አይባል መቼ ልብስ ነው በመስከረም አራት ማለት ነው ሶስት አራት ወሰድን ዛሬ ሰባት ተመሳሳይ አንዱን ኮርስ ጨርሻለሁ። ዲቨሎፒንግ ዘ ፓሽን ኦፍ ሶል ፐርሶኒ ካድ ጋርዲንግ ዘ ፒፕል የሚለው 12 ነው አንዱ ኮርስ ውስጥ 12 ትምህርት አለው። 12ቱን ትምህርት ጨርሻለሁ። ቆጭ ብዬ እየሰማሁ ማለት ነው። ብዙ ጊዜ ስሰማት ትግስት አይኖረኝም ሰዎች የሚያወሩትን ነገር። ግን ይሄ ትምህርት ቤት ራስህን አሁን ማየት አለብህ መቀመጥ አለብህ ስትል እውነት ነው። በቃ ቁጭ ብዬ ጆሮዬ ላይ አድርጌ ኖቱን እያየሁኝ አብሬ ሲሰበክ እና ኖቱን አንድ ላይ እያረክ አጠቃቀሙንም አንድ ላይ ብናየው አጠቃቀሙ ምንድን ነው? መጀመሪያ ኦዲዮ እንዲሰማ ነው የሚፈለገው። ኦዲዮውን እየሰማ ኦዲዮ ላይ ኖት እንድትይዝ ነው። ራስ ኖት ራስ ነው ሌክቸር ነው እሳቸው የሰጡት። ያንን ሌክቸር ወደ ኖት ራስ እንድትቀይረው ይፈልጋል። እሱን ከጨረስክ በኋላ ያንተን ሌክቸር ኖት ከእሳቸው ፒዲኤፍ የተገለበጠ ሌክቸሩ ተገልብጧል በፒዲኤፍ ከዛ ጋር ኮምፔር እያደረግ አንደርስታንድ አድርገዋል። ልዩነት አለው የመረዳት ልዩነት እንዳይኖር ማለት ነው። በሌላ መልክ እንዳትሄድ ያን ሁለቱን ኮምፔር ታደርግና ከዛ መጨረሻዋ ላይ ደግሞ ቴስት አለች። ፕራይመሪ በየላይ ስሙ አንዳንድ ቴስት አለች። በተለይ ፎከስ እንድታደርግባቸው የሚፈልጉ ኤሪያዎች አሉ ህይወት ላይ እንደ ዊዝደም እንደ ጥበብ ሊጠቅሙ የሚችል። ስለዚህ እነዚህ ፎከስ የምታደርግባቸው ኤሪያዎች በጥያቄ መልክ ተቀምጠዋል። እነሱ ላይ እንድትሰራ ይደረጋል። ፋይናል ሁሉንም ኮርሱ ሙሉ ስታጠናቀቅ ለምሳሌ ዴቨሎፒንግ ፐርሱዊንግ ጋድ የሚለውን ኮርስ ስጨርስ የመጨረሻ ፋይናል ኤግዛም አለው። እንደገና ሚድ ኤግዛም አለ። ሁለት ኤግዛሞች አሉ። እነዚህን ኤግዛሞች እዛው አይፓድ ላይ ስላለ እነሱን ኤግዛሞቹን ትሰራና ትልክላቸዋለህ። ኢሜይል ወደ ዋናው ቢሮ ይገባል። ከዋናው ቢሮ ተጠቅሎ የተማሩ እንትኑ ወደ አሜሪካ ይሄዳል። በዚህ መልክ ነው ፈተናው ምንም የሚሰራው። ግን ዋናው ነገር ምንድን ነው? ትምህርቶቹ አስሩ ኮርሶች በጣም በጣም በሚገርም ሁኔታ ፎከስ ያደረጉት አንደኛ የተለያየ ቶፒኮች ናቸው። ቶፒኮቹ ደግሞ በጣም ጠቃሚና ለሰው ሀልፕ የሚያደርጉ ቶፒኮች ናቸው። ፕራክቲካል ክርስቲያን ላይፍ ላይ ያተኮረ ማለት ነው። የሚገርም አሁን እዛ ዲቨሎፒንግ ፐርሱዊንግ ጋር ማለት ኢቫንጀሊዝምን በጣም ነው የሚያወጣ። በጣም አሁን ኢቫንጀሊዝም ብዙ ሰው የኛ ቤተክርስቲያን እንኳን በጣም ጥሩ ነው በኢቫንጀሊዝም። ግን ብዙ ክርስቲያን የኢቫንጀሊዝምን አቲቱድ ትቶታል። ልክ ነው። እና ይሄ ትምህርት ላይ አንድ ያገኘሁት ምስክርነታቸውን ይሰጣሉ። ወንጌል እንዴት ለመሰከሩ እንዴት እንደነበረ ምናምን እና ለኢቫንጀሊዝም መተሳት ያለበት አቴንሽን የእሳቸው የሚኒስትሪያቸው ትልቁ ታርጌት የመጨረሻው ማለት ነው ነፍሳት ማዳን። አሁን ይህንን ፕራክቲካሊ ዲሳይፕልሽፕ ትምህርት ነው። ያም ሆኖ ግን ዲሳይፕል ምድር ላይ የሚኖርበት ዋነኛ ዓላማ ሚሽንን ለመፈጸም ነው። ኮሚሽን ተሰጥቶታል ብለው ያምናቸው። ስለዚህ አውትሪች ነው ትልቁ ሴንተር አድርገው ሚሽን ሴንተር የሆነ አስተምሮ ነው። ስለዚህ ነው አሁን እንዳልኩ ከሌላው ፌዝ ላይ ያሉ ከሚባሉ ሰዎች ዲፍረንት የሚያደርጋቸው ሚሽን ተኮር እንደገና ባላንስ የሆነ ቅድም እንዳልኩ የእግዚአብሔርን መንግስት ዓላማ ምድር ላይ ለመተግበር የሚያስችል አስተምሮ ነው። በጣም ደስ ይላል። ስለ አማኞች በትምህርታቸው ውስጥ ያየሁት አንድ ነገር ምንድን ነው? ሪቫይቫል ፎር ዘ ቸርች ኖት ፎር ዘ አንቢሊቨርስ የሚል ሀሳብ አላቸው። ሪቫይቫል ለቸርች ነው የሚያስበው። ኢፍ ዩ አር ኖት ሂዝ ቦዲ ዩ አር ኖት ሪቫይቭ ይላል። ስለ ሪቫይቫል ሪፍሬሽመንት ምናምን እያሉ ይተረጉማሉ። እና በአማኙ ዙሪያ መስራት የሚፈልጉት ነገር በአማኙ ዙሪያ ትልቁ መስራት የሚፈልጉት ነገር እንደ አንድ አማኝና ደ ቦዲ ኦፍ ክራይስት
ያንዳንዱ አማኝ በሁሉ ነገር ራሱን ቢልድ ማድረግ አለበት። በአንድ አቅጣጫ ብቻ ሳይሆን በሁሉ ነገር ዲሳይፕልሺፕ የሚለውን ነገር ስናመጣ ሰዎች ክርስቶስን የሚመስል ህይወት እንዲኖሩ ያደርግ ነው። ክርስቶስ በሁሉ ነገር ሙሉ እንደሆነ ሁሉ፣ ስለዚህ አንድ አማኝ በአንድ አቅጣጫ ብቻ ነገርን ይዞ እንዲሄድ ሳይሆን ግን ራሱን እየገነባ ከዛ በኋላ እያደገ ሲመጣ ሪቫይቫል የሚመለው ነገር ራሱ ይመጣል አውቶማቲካሊ። ለምን? ሰው ራሱን እየገነባ በመጣ ቁጥር አስተሳሰቡ ሲቀየር፣ በሁሉ ኤሪያ እያደገ ሲመጣ ሪቫይድ መሆን ይችላል። ከዛ በኋላ ለመንግስቱ ሰራተኛ ለመሆን የሚያነሳሳው ነገር በውስጡ መንቀሳቀስ ይጀምራል። ስለዚህ ነው አንድ ክርስቲያን አማኙን ሪቫይቫል የሚባለው ነገር የሚያስፈልገው ለዚህ ነው። ስለዚህ በሁሉ ነገር ብቃት ያለው የክርስቶስ አካል ተመስርቶ መንግስቱን የወከለው የክርስቶስ አካል እያንዳንዱ ክርስቲያን ስለሆነ መንግስቱን የሚገልጠው ባለው አቅም መጠን። አቅሙ ያነሰ ከሆነ የመንግስቱን ድክመንት ነው ከወጣ የሚያሳየው። ስለዚህ ለአውትሪች ሲሄድ አንድ ሰው ሙሉ ብቃቱን ይዞ ሲሄድ ሪቫይቭድ ሆኖ ስለሚሄድ መንግስቱ እየገዛ እንዲሄድ በሚሄድበት ስፍራ ላይ ተጽዕኖ እንዲያደርግ ያደርጋል ማለት ነው። ስለዚህ አንዱ ለአማኙ ይሄ ትምህርት ቤት ሞር ፎከስ የሚያደርገው ሰዎችን በክርስቶስ ኢየሱስ ያመኑ የድል ህይወት እንዲለማመዱ በእግዚአብሔር ኪዳንና ተስፋ ላይ ተመስርተው ለዓለም ራሳቸውን እንዲገልጡ ይህንን ያሳያል። እስኪ ኢትዮጵያ ላይ ያለው መዋቅርና አሁን ሊሰራ የታሰበው ነገር ያው ይህ ነገር ብዙ ሀሳቡ ምንድን ነው? ሰዎች ሚሽን ላይ አሁን ያገር የኛ ሀገር የሚሽን ስራ ብዙ እንዴት ነው አልካሄደ፣ ብዙ አውትሪች አይሰራ። አሁን በእኛ ሀገር ደረጃ ክርስቲያኖች ቅድም እንዳልነው ሚሽን ትተውታል። በየቦታው ትንሽ ጎጆ ይቀለስና መሟሟቅ ሪቫይቫልን ብለን የምንለው ጊፍቶች ነው። እንደገና ቦዲን ምንድነው ትንሽ ቸርች ነች፣ እዛ ትንሽ የመንፈስ ቅዱስ ስጦታ ከተገለጠ በቃ ሪቫይቫል አለ ይባላል። በዚህ መልክ ሳይሆን ሪቫይቫል ሁልጊዜ አውትካሙ ምንድነው? ነፍሳት ወደ እግዚአብሔር መንግስት መፍለሳቸው። ስለዚህ ትልቁ ይሄ ትምህርት ወደዚህ ሲገባ ይህንን ሪቫይቫል መሰረት አድርጎ ወይም ይሄ ሪቫይቫል ተነስቶ በጣም ብዙ ነፍሳት ወደ እግዚአብሔር መንግስት የሚፈልሱበትን መንፈስ ለሰዎች ለማካፈል። እኛ ሀገር ደግሞ ያለው ነገር አይተ እንደሆነ ሚሽናል አይደሉም ቸርቾች እንኳ በጣም በሚገርም ሁኔታ ዋናው ሜንላይን ቸርቾችን ብንወስዳቸው ብዙ አሁን ሚሽን ወርክ ብዙ የላቸውም። ሚሽን ዲፓርትመንት ራሱ ያላቸው በጣም ጥቂት ቸርቾች ነው የሚኖሩት። ይህ ኢመርጂንግ ቸርችስ እንዲያውም ከነጨራሹ በአብዛኛው ማለት ነው አዳዲሶቹ ቸርቾች ከነጨራሹ አለ ሚሽናል አይደለም ራሱ ሚሽን ፎርሜሽን። ብዙዎቹ ሚሽናል አይደለም። ብዙዎቹ ለምሳሌ ነቢያቶች ብትላቸው በቃ ኦልሬዲ ፕሮፌቲክ ጊፍቱን ይዘው በአብዛኛው ፕሮፌቲክ ነገሩን ይዘው የሚሰሩት ቢሊቨሩ ሚሽናል አይደሉም። አውትሪች አይሰሩ። ምናልባት የማያምን ሰው ተደብቆ እነሱ ቸርች ሊመጣና ሊፈወስ የሆነ ነገር ሊሆን ይችላል። ያ ማለት ግን እነሱ እየሰሩ ነው ማለት አይደለም። ስለዚህ ይሄ ትምህርት ግን ምንድን ነው የሚያደርገው? ቸርችን ሚሽናል እንድትሆን ኮሚሽን እንደተሰጣት እንድታስብ እንቅስቃሴ እንድትጀምር እዛው ስታግናንት ሆና እዛው መቼም ስታግናንት የሆነ ወተር አይተ እንደሆነ ይገባል። እና ደግሞ እዛው ቸርች ደግሞ ስታግናንት ከሆነች እዛው ነው ደርቃ እያደር ምን እየሆነች ነው የምትሄደው? እያነሰች ነው የምትሄደው። ከእንደዚህ አይነት ነገር ቤተክርስቲያን የሚያወጣት እና ሰራተኛ ትውልድን መፍጠር ዋና ነው። ስለዚህ ትምህርቶቹ ሞር ፎከስ ያደረጉት በዚህ ቅኝት የተቃኙ ስለሆኑ እጅግ ጠቃሚና የምንፈልገውን ነገር ለማምጣት በተለይ የእግዚአብሔር መንግስት ለማስፋት የሆነ ሳይድ ላይ ሊረዳ የሚችል አስተሳሰብና መንፈስ ያዘ። ይሄ አሁን ሰዎች መማር ቢፈልጉ እንዴት ነው የሚሆነው? ምንድን ነው ፕሮግራማችሁ?
በዚህ አሁን 50ዎቹ ባይባል እየተማሩ ነው እናም ተብሎ ነው የሚያልቀው ወይስ ምንድነው እዚህ ያለው? ኦኬ ና ታው ኮርፖሬት ያላችሁ ያላችሁ ሁለት አይነት ነገር ነው የሚኖረው። 50ዎቹ በመጀመሪያ ደረጃ ትምህርት እንደጨረሱ ወደሚቀጥለው ደረጃ ማሻገር አንደኛው ቀድ ነው። ሁለተኛው ቀድ ደግሞ አሁን ሁለተኛ ዙር ምዝገባ ተጀምሯል። ምዝገባ ተጀምሯልና ሁለተኛ ዙር ፕሪፓራቶሪ ክላስ አላቸው። ራሱን የቻለ ትምህርት ቤቱ ወደዚህ ወደ ከኬራ ወደ ቸርቆስ በሚወስደው መንገድ አዋሽ ባንክ ባለበት ህንፃ ላይ እዛ ላይ ትምህርት ቤት ከፍቷል። ትምህርት ቤቱ ክላሶች አሉት። ስለዚህ ሁለት ፕሪፓራቶሪ ኮርስ ፕሮባብሊ ማስተር ቢኒያም ኮርስ እንደዚህ ኮርሶች ይወሰዱ እነዚህኛዎቹ ተማሪዎች ሲመረቁ ወደዚህኛው ትምህርት የሚሻገሩበትን መስመር ኦሬዲ እየተዘረጋ ነው ያለው። ስለዚህ በዚህ መልክ ነው መንቀጥለው እና ሁለት አላማ ይዘን ነው እየሰራን ያለ ነው። አንደኛ 50ዎቹ ወደሚቀጥለው ደረጃ ግራጁዌት እናድርጎ ወደሚቀጥለው ደረጃ እንደገና እንዲሻገሩ ማድረግ፣ ሁለተኛ አዳዲስ ተማሪዎችን ደግሞ ከነሱ በኋላ ሁለተኛ ዙር ተከታተል ፕሪፓራቶሪ ትምህርት ተምረው ሁለቱም ፕሪፓራቶሪ አሁን ይጀምራሉ ከዛ እነኛ ሲወጡ እነኚህኞቹ ይተካሉ። እንዲህ ያደረገን አገልግሎቶችን በጣም ትልልቅ የሚባለው ኢትዮጵያ ውስጥ ያሉ አገልግሎቶችን ጨምሮ ዲሰብሎችን ሌሎችንም አማኞች በዚህ ትምህርት ውስጥ እያለፉ ሚሽናል የሆነ ኮንሴፕት ኖሯቸው ስራ እንዲሰሩ ለምንፈልገው ይሄ ነው። እስኪ ስለ ፕሪፓራቶሪው እና ስለ ትምህርት ቤቱ የሚቀጥለው ስራ አካሄድ እንዴት ነው የሚሆነው? ትምህርቶች ምን አይነት ናቸው? የሚቀጥለው እንግዲህ አሁን የታሰበው እነዚህ 50 ተማሪዎች እየተማሩ ቀደማም ፓስተር ገዛ እንዳብራራው እነሱ እየሄዱ የሚቀጥለውን ሲሄዱ ከስር ግን ተተኪ፣ ምክንያቱም ይሄ ባይብል ስኩል አይቶ የመጣው የተወሰኑ ህብረተሰብን ብቻ ለመድረስ ሳይሆን በኢትዮጵያ ውስጥ አሁን የኢትዮጵያ ጊዜዋም ነው ብለን እናምናለን። ስፔሻሊ በዚህ ሀገር ያላችሁ ታውቃላችሁ ሞርና። ስለዚህ እነሱ 100 ሚሊዮን ህዝብ አለ በአፍሪካ ውስጥ ሁለተኛ ፖፕሌሽን ትልቁ ለዘላቸው ፖፕሌሽን የሚባለው ህዝብ ያለው ኢትዮጵያ ውስጥ ነውና ለሁሉም የሚደረስበት መንገድ እየተቃኘ ነውና በመጀመሪያ እነዚህ ሁለቱ ለፕሪፓራቶሪ የተዘጋጁት መጽሐፎች አንደኛው ቤዚክ ባይብል ፕሪንሲፕል የሚልና ፌዝ ኢነርጃይዘር የሚባሉት ሁለቱ መጽሐፎች ተተርጉመዋል። ምክንያቱም የተተረጎሙበት ምንድን ነው? ያው ኢትዮጵያ ውስጥ እስከመጣን ድረስ ኢትዮጵያ ውስጥ ያለው ለሁሉም አገልጋዮች ለሁሉም ህብረተሰብ የሚደርስበትን እቅድ ከኋላ ማዘጋጀት ስላለብን ለጊዜው ሁለቱ መጽሐፎች ተተርጉሞ እነዚህ ሁለቱ ኮርሶች እነዚህ መጽሐፍ ሳይሆኑ ማስተማሪያ ኮርስ ናቸው፣ ማኑዋል ናቸው። አንደኛው 31 ሌሰን ነው ያለው። ይሄ ቤዚክ ባይብል ፕሪንሲፕልስ የሚለው 31 ሌሰኖች አሉ ትምህርቶች። አንደኛው ለምሳሌ ስንመለከተው ሪያሊቲ ኦፍ ዘ ክሮስ ያ የመስቀሉ እውነት አለ የመስቀሉ ጂሰስ ቪክቶሪ ኦቨር ሴታን። አዎ እንደዚህ አይነት በጣም ይገራሉ። ዋርፌር ዘ ዌፐን ኦፍ አወር ዋርፌር። አዎ እንደዚህ በጣም ሜዲቴቲንግ ጋድስ ወርድ። አዎ በጣም በጣም ወሳኝ የሆኑ ትምህርቶችን አካቷል። የመስቀሉ እውነታዎች ብሎ ራሱ ክርስቶስ ያደረገበት ሁሉንም የሚያስረዳ ነገርና አንዱ ኮርስ ራሱ ራሱን የቻለ አንድ ሰው ወደ ደቀ መዛሙርትነት የሚያደረድረውና ክርስቶስ የከፈለውን ዋጋ በደንብ ተረድቶ ያ ሰው ደግሞ ቀጥሎ ደግሞ ለሚሽን እንደተነሳ ሰውና ቀጥሎ ደግሞ የሚጠበቅበት ነገር እንዳለ አስቦ እንዲያድግ ያደርገዋል። እነዚህ ኮርሶች ሲል ኬን ቤዚክ ባይብል ፕሪንሲፕል አንዱ ኮርስ ሲወስድ ከዛ ደግሞ ፌርዝ ኢነርጃይዘር ይላል። አንድ ሰው እምነቱን ዲቨሎፕ ለማድረግ የሚረዱት ነገሮች ሁሉ እዚህ ውስጥ ተቀምጧልና እነዚህ ትምህርቶች ሁለቱን ኮርሶች ያጠናቀቀ ሰው ቀጥሎ ደግሞ እነዚህ ኮርሶች አንደኛው ኮርስ 3 ወር ነው የሚወስደው፣ ሁለተኛው 3 በ6 ወር ውስጥ ለአይፓዱ ኮርስ እናዘጋጃለን ብለን ፕሪፓራቶሪውን ይጨርሳሉ። በ6 ወር ጨርሰው ቀጥሎ ወደ አይፓዱ ኮርስ ይወስዳል። ዋናው አላማችን ምንድነው? ህብረተሰቡ ሁሉ እነዚህ ሁለት ኮርሶች እየወሰደ
preparatory classes ከጨረሰ በኋላ ወደ አይፓድ ኮርስ ነው የሚሄደው። ለምን አይፓድ ኮርስ? የአይፓድ ያንዳንዱ ተማሪ አይፓድ ከያዘ ጀምሮ የራሱ ነው የሚሆነው አይፓድ። ስለዚህ ትምህርቶቹ እዛ ላይ ነው የሚደረጉት። አንድ ሰው የያዘው አይፓድ ሳይሆን የሚወስነው አይፓድ ላይ የሚጫኑ ትምህርቶች ናቸው። የሰው ልጅ እንደዚህ እያሳደጉ የሚሄዱትና ስለዚህ ይሄ ሲስተም ለምንድን ነው በተለይ ለኢትዮጵያ ውስጥ ትልቁ የሚጠቅመው? የትም ክፍለ ሀገር ይሁን የትም አካባቢ ያለው የህብረተሰብ ክፍል መድረስ የሚቻልበት በጣም ትልቁ መንገድ ነው። ለምን አይፓዱን ይዞ አንድ ሰው ለምሳሌ 6 ኪሎ ሜትር 600 ኪሎ ሜትር ወይም 500 ኪሎ ሜትር ከአዲስ አበባ ርቆ ቢኖር ሰው ካለ አይፓዱ እሱ ጋር ስላለ ትምህርቱ እየተጫነለት እነዛን ነገሮች በራሱ እንደማሳደግ ባለበት ስፍራ ላይ ማድረግ ይችላል። የማያቋርጥ ትምህርት ነው። ያ ሰው ራሱ እስካደግ ማደግ አልፈልግም ብሎ እስካላቆመ ድረስ የትምህርት በሩ ሰፊ ነው። አንድ ሰው እስከ ፒኤችዲ ዶክትሬቱን እሰራለሁ ብሎ ካሰበ ዛሬ በመጀመሪያው ኮርስ የሚጀምረው አይፓድ ሜልኩ የመንፈሳዊ ጓደኛው ሆኖ እስከዘለቀታው ቢሄድ የሚችልበት መንገድ ነው የተሰረገው። ይሄ ዘ ሲምፕለስት ዌይ ነው። ምክንያቱም ብዙ ሰዎችን በአንድ ቦታ ሰብስቦ ለማስተማር ብዙ ነገር ይጠይቃል። እነዛ ኮስቶችን ሪዲዩስ ለማድረግ ለመቀነስ ይሄ ትልቅ ጥበብ ነው እና ያንዳንዱ ሰው በአይፓድ ውስጥ ያንን ነገር እየያዘ ራሱን እያሳደገ በህብረተሰቡን ባለበት ህብረተሰብ ብቻውን ሳይሆን እሱ ባደገ መጠን ቅድም ሪቫይቫል ብለን ስናወራ እሱ ሪቫይቭድ ሲሆን አካባቢውን መንካት ይጀምራል። ህያውነቱን ያካፍላቸዋል። እሱ ግዴታ ነው። ለምሳሌ አሁን የመጀመሪያ ደቀ መዛሙርቶች ካየናቸው ከዛ ውስጥ ከተካፈሉ ውስጥ አንዱ ፊሊጶስ ከዛ በኋላ አርያ ስለይ ሲናገር ወደ ሰማሪያ በወረደ ጊዜ የሆነ ስራ ሰርተው እያንዳንዱ ሴን አይፓድ ይዞ ባለበት ከተማ ላይ እሱ ሲለወጥ ቀጥሎ አካባቢን የመለወጥ እድልና በእንደዚህ እይታ ይሄ ባይብል ስኩል እያየ ያለው ምንድን ነው? ኢትዮጵያ ውስጥ ያለው ህዝብ ሁሉ ተደራሽነት ለማድረግ የተነሳ ነው እና መንገዱን ስናየው እውነትም እነዚህ ሰዎች ይህንን መቶ ከመቶ በላይ ሚሊዮን የሆነን ህዝብ በየቤቱ መግባት ይችላሉ ብለን የሚያሳይ መንገድ ነው እና ከተጠቀምንበት ኢትዮጵያ ውስጥ ብዙ ፕሪፓራቶሪ እንዴት ነው የምትሰራው? አሁን አይፓዱ የትም ከተማ ሆነው ያው አሁን አይፓዱ ላይ ለመግባት ፕሪፓራቶሪው ያስፈልጋል። ፕሪፓራቶሪው እንዴት ነው እየተሰጠ ያለው? ፕሪፓራቶሪ እየተሰጠ ያለው አሁን እዚህ እንግዲህ ትምህርት ቤትና ቢሮ ተከፍቷል። ለዚህ ነው ፓስተር ገዛኸኝ በዚህ ኮርዲኔት እያደረገ እንዲሁም ደግሞ ኦፊስ ማናጀር ደግሞ አለ፣ አስተማሪዎች አሉ። እና ራሱ ዝግጅቱን ጨርሶ አሁን ከነገ ጀምሮ ምዝገባ ይጀምራል። ምዝገባ በሚጀምርበት ጊዜ የመጀመሪያውን የስድስት ወር ኮርስ ለመውሰድ የግድ ሰዎች በዚህ ስፍራ ፊዚካሊ መገኘት አለባቸው። ነገር ግን ፕሪፓራቶሪውን ለመማር መገኘት አለባቸው። እንደ አይፓድ አይደለም፣ የመጀመሪያው ኮርስ ነው። አንደኛ ምን ያሳየናል? ይሄ ኮሚትድ የሆኑ ሰዎች፣ ራሳቸውን ለመለወጥ የሚፈልጉ ሰዎች፣ ሩቅ ለመሄድ የሚፈልጉ ሰዎች ኮሚትድ ሆነው ዋጋ ከፍለው ይህንን ነገር ከጨረሱ በኋላ ቀጥሎ የሚገር የስተም ዘለቄታ ያወራ ነውን እድገት ለማግኘት የሚገቡበት ምዕራፍ መግባት ይችላሉ። ለዛ ግን ይህንን ፕሪፓራቶሪ የሶስት ወር ኮርስ አድርገው በስድስት ወር የመጨረስ ግዴታ ይኖርባቸዋል። በስንት ጊዜ ነው ትምህርቱን ያሰብነው? ምንድነው ስድስት ወር ስንል ደግሞ ብዙ ሰዎች ሊደነግጡ ይችላሉ። ለምን ቢባል ይሰራለ ምናምን። ስለዚህ ኖ፣ ይህ ፓርት በጣም ለሁሉም እንዲመች ተደርጎ ነው የተሰራው። አንደኛ ሰኞ፣ ሮብ፣ አርብ አንድ ክፍል ይኖርና ማክሰኞ፣ ሐሙስ፣ ቅዳሜ ሁለተኛ ክፍል ይኖራል። እያንዳንዱ ክፍል ደግሞ ከቀኖቹ ውጭ ጠዋትና ከሰዓት ማታ ሶስት ሽፍት አለ። ስለዚህ በቀን ሁለት ሰዓት፣ በሳምንት ሶስት ቀን አንድ ሰው ይጠበቅበት። ጠዋት መካፈል የሚችል ሰው ለምሳሌ ከሰኞና ሮብ አርብ እካፈላለሁ ካለ የጠዋት ክላስ ይሳተፋል። ለምሳሌ የጠዋት ክላስ ከአራት ሰዓት እስከ ስድስት ሰዓት ከሆነ ያንን ሁለት ሰዓት ይማራል። አይ ያንን የማይችል ከሆነ ደግሞ የከሰዓቱ ደግሞ አለ። ከሰዓት ለምሳሌ ከስምንት ሰዓት እስከ አስር ሰዓት ከሆነ ያንን ይወስዳል። አይ ያኛውም ሽፍት ደግሞ ሰራተኛ ነኝ አልችልም ካለ ደግሞ ማታ በሚመቸው ሰዓት ለምሳሌ ከአስራ ሁለት ሰዓት እስከ ሁለት ሰዓት ከሆነ ያንን ክፍል መውሰድ ይችላል። በሳምንት ሶስት ቀን ማለት ነው።
አንዳንዱ ደግሞ ሰኞ ማይመጨው ከሆነ አይ ማክሰኞ ነው የሚመጣው ካለ ማክሰኞና አሙስ ቀዳሜ አድርጎ እንደዚህ ሶስት ባል ያው ለዛም እንደለም ሲተከለል አንድ ሰው ሲማር በሳምንት 3 ቀን 2 ሰዓት ለሁለት በቀን 2 ሰዓት በቀን 2 ሰዓት በሳምንት 6 ሰዓት ተምሮ በ6 ወር ፕሪፓራቶሪ መጨረስ ይችላል። ይሄንን የሚሰጡ አስተማሪዎች እዚህ ያሉ አስተማሪዎች ተዘጋጅተዋል። እነዚህ አስተማሪዎች ናቸው ይህንን ትምህርት የሚሰጡት። ማንዋሉ በአማርኛ አለ። ያንን ተማሪዎቹ እያዩ አብረው ከአስተማሪው ጋር እየወሰዱ እንትን ይቀጥላሉ ማለት ነው። ምንድን ነው የሚያስፈልግ ለመግባት ወደ ትምህርት ቤት? እንግዲህ እስካሁን ብዙ ክራይቴሪያ ብዙ ያስቀመጥንለን ነገር ግን ለመግባት ቢያንስ ሰው ማንበብና መጻፍ መቻል አለበት። በአማርኛ ትምህርት የሚሰጠው ቀጣይም የአይፓዱ ትምህርት ወደ አማርኛ እየተሰራ ይተረጉማል። ምክንያቱም እኛ ዋናው ዓላማችን ሰዎች እንዲረዱትና እንዲሰብሩ ሆነው የእግዚአብሔርን ስራ እንዲሰሩ ነው። ሌላ ዓላማ የለው። ትምህርት ቤቱ ትልቁ ታርጌቱ ቅድም እንደተነጋገር ነው ዲሰፕሽፕና ሚሽን እዚህ ላይ ብቻ ነው ፎከስ የሚያደርገው። ስለዚህ ትምህርት ቤቱ በዚህ መልክ በእነዚህ ሁለት ዓላማዎች ላይ ተንጠለጠለ ትምህርት ቤት ስለሆነ በራሳቸው ቋንቋ ሰዎች እንዲማሩ ይፈልጋል። ለዚህ ነው እና ቀጣይ የሚሆነው ነገር ወደ አማርኛ እየተተረጎመ ነው። ትምህርቶቹ በሙሉ የአይፓዱን ትምህርቶች ወደፊት ወደ አማርኛ ተተርጉሞ በአማርኛ ነው የሚሆኑት። አሁን እናንተ የመጀመሪያው ዙር እንደሆነ አይደለም። ስለዚህ በዛ መልክ ስለሚሆን ትምህርት ቤቱ ቢያንስ ከ8ኛ ክፍል ጀምሮ እንትን የሚል ሰው የ8ኛን የጨረሰ ሰው እዚሁ ስገብቶ ትምህርቱን መማር ይችላል። ለምን ዋናው ዓላማችን እንደተባባል ነው ዲሳይፕልሺፕ ላይ ራሱ ህይወቱ ላይ ብዙ ነገር እንዲሰራ። ከዛ ደግሞ የራሱ ህይወቱ ላይ የሰራ ሰው ሁሉ ጊዜ እግዚአብሔር መንግስት ላይ አሴት ነው። ስለዚህ የእግዚአብሔር መንግስት ላይ ትልቅ ስራ የሚሰራ ሰው ይህንን ነገር ነበር። ስለዚህ ከ8ኛ ክፍል ጀምረን መመዝገቢያ 8ኛ ክፍል ያጠናቀቀ ሰው እና ከዛ ላይ ሆነ ሁለተኛ እነዚህ ሁለት ኮርሶች ያው ከፍሎ ነው። ስለዚህ ክፍያ አለ። እሱ ከቢሮ ጋር የመዝገባ አለ። ከፍሎ ከቢሮ ጋር የሚጨርሰው ራሱን የቻለ አካል ስላለ ከእነሱ ጋር ይጨርሳል። እሱ አለ። ምንድን ነው ያው ትምህርት ቤቱን ላውንች ስለተደረገ ትምህርት ቤቱን በኦፊስ ቁጥር ማለት ነው የኦፊስ የሌለ ቁጥር ስላለ ማንም ሰው ምንም አይነት ቢፈልግ ያን ቁጥር ደውሎ ማጣራት ይችላል። ስክሪኑ ላይ እሱ በዚህ መልክ ተመዝግቦ ትምህርት መጀመር ይችላል። እኔ ሰፖርቲቭ ነው የማምነው አገልጋዮች እነኚህ ያንግስተር አገልጋዮች ወጣቶቹ ወደፊት እግዚአብሔር ጥሪ ያለ የሚሉ ሰዎች በተለይ በዚህ በእግዚአብሔር በጊዜው ባመጣው መገለጥ ላይ ጥራዝ መጠቆን አሳሰብ ግራውንድ በደንብ አግባብ ይዞ በማስተዋል እና በመረዳት ማገልገል እንዲችሉ እዚህ ትምህርት ቤት ቢማሩ መመርጠው እነሱ ነው። ለሁሉም ክፍት ነው ግን እንደው ሰጀስት ማለት ነው አገልጋዮች ቢሆኑ ደስ ይለኛል። ያው የሚመስለኛል ፓስተር ገዛኝ ለማድረግ እንደፈለገው ያው ኦፖርቹኒቲው ለሁሉም ህዝብ መሆኑን ለማሳየት ነው እንጂ አሁን ባለን የአቅም ውስንነት ምን ጀምረው እንዳልከው ከአገልጋዮች ብዙ አገልጋዮችን የመመዝገብ፣ ሁለተኛ ምናልባት ክፍያ ሲባል ክፍያ ማቴሪያሎችን ለማድረግ ለመመዝገብ እንጂ ትምህርቱ የሚሰጠው በነፃ ነው። ለምሳሌ አሁን የትምህርት ክፍያ የለው ግን ማቴሪያል ይህን ትምህርት ከጨረሱ በኋላ የእንግሊዘኛውንም የአማርኛውንም በፍላሽም እያደረግን ማቴሪያል ኮፒ እየተደረገ ለተማሪዎች ይሰጣል። ከአስተማሪዎቹ ጋር ከተማሩ በኋላ ደግሞ ቀጥሎ ትምህርቱን የሚወስዱበት ሜካኒዝም ይደረጋል። ለምሳሌ አሁን የአይፓዱ ኮርስ ኦንላይን እየተሰጠ ነው። እያንዳንዱ ሰው $1,500 ይከፍላል ኦንላይን ለመማር ማለት ነው። አይፓድ አይኖረውም ምን አይኖረውም፣ ኦንላይን ላይ ሰው ተምሮ አንድ ያሁን የምንለውን የመጀመሪያውን ኮርስ ለመጨረስ እየተከፈለ ነው። አሁን ካናዳ ያሉም ሰዎች አሜሪካም ያሉ ሰዎች እየከፈሉ ኦንላይን ላይ ይማራሉ። እግዚአብሔር ግን ለእኛ ይህንን በር ሰጥቶን ትምህርቶች ሁሉ በነፃ እንዲደረጉ እየተደረገው እና ይሄ አንዳንድ ጊዜ ትልቅ እድልና ትልቅ አፖርቹኒቲ ነው። በተለይ ለአገልግሎት
እግዚአብሔር ተናግሯቸው በውስጣቸው እግዚአብሔር እየተፈቁ ላሉ ሰዎች በጣም ትልቅ አጋጣሚ ስለሆነ በዚህ ትምህርት አልፈው ቀጥሎ ደግሞ እንደ ይሄንን ኮርስ የሚወስዱ ሌሎች ተላላክ ሰዎች ጋራ በእነሱ ሌቭል ሆነው እነሱ ዋጋ ሳይያወጡ ግን ያንን እድል አግኝተዋልና እያንዳንዱ ኮርስ ሌላው ዓለም ላይ በገንዘብ እየተከፈለ እናጋገር ሲመጣ በነፃ ይሰጠው ማለት ነው። ተመልካቾቻችን በጄሪ ሳሙኤል የመጽሐፍ ቅዱስ ትምህርት ቤት ኮርዲኔተርና ፕሪንሲፓል ጋር የነበረንን ቆይታ እዚህ ላይ ጨርሰናል። እዚህ ትምህርት ቤት መጣችሁ እንድትመዘገቡና ስክሪኑ ላይ ባለው ስልክ እየደወላችሁ የምትፈልጉትን መረጃ እንድታገኙ እንጋብዛችኋለን። እስከዛ